لهاجر ادغت تقداروت يهوني اللون يهجوت انقدنا كونتروباند لما كلاكل بزر فويسالت اننا باكي يسو هاي المافرات على فينا تتلو بطال يهيتوبيا قمرو كوميشن كوميشنو كفيدرال بوليس انفرستيقار بغارة بمتبابر بقمرو كغاس سراروشنا بمسارتا اي بوليس ساينس تمرتيا سالتنا اتشون عنديشي سالتانيوش يرقالا ما بوستو بميقنيو دابو بوليس كولي جاس مرقوال بمرق اسن سراتو لي تغنيوت يقمرو كوميشن كوميشنر دباليك عبتا بتكبار سلطانا كفتنياك انبا مادابر لسم الرزق الجهونو سلطانيوشن لما افرات مجالون قلتو كزيك قدم بزارفوي مستوالون كفتت لمملات تمراكيوش بمولوي سنن لبونا زججت ودا في تلقات مواتشو يميشلو تكدارو توچون كواديو اوكو ودا سران ديقابو ترياك اربوال بتمن دباتشو بات سران نالافنات هلو من كام بوني سنن لبونا بمرت تلوتا بمر كام سنن مكبار كليب النتنا كتكمن النت بتدا بمورال ليلنا فتنانا تقدارتون بمالف بكات بكن النت بتام من النتنا بمالك عرق القاي النت اندهم بتاثار النت مرتو تيتر مامتات بقل المهنة ببودين بكفتن يام ستت عرعي عنا تقارلو هلاف النتا جل موتات بتبك رسيبل اندتسارو كتالاك ادراغار عطبك የፌደራል ፖሊስ ምክትል ኮሚሽነርና የወንጀል መከላከል ጠቅላይ መምሪያ አዛዥ ጀነራል መላኩ ፈንታ በበኩላቸው የኮንትሮባንድና የህገ ወጥ ንግድ እንቅስቃሴን የኢኮኖሚ ጉዳት ብቻም ሳይሆን በሀገሪቱ ሰላምና ደህንነትም ላይ የስጋት ምንጭ መሆኑን ተናግረው ችግሩን ለማስወገድ የተወሰኑ ተቋማት ጫንቃ ብቻ የሚችለው ባለመሆኑ ቅንጅታዊ አሰራሮች ሊጠናከሩ እንደሚገባ ማሳስበዋል። ኮንትሮባንድ እንቅስቃሴ የሀገራችን ሀብት በተገቢው ወደ ውጪ እንዳይወጣ ከውጪ የሚገቡ ምርቶች ህጋዊ በሆነ መንገድ ወደ ሀገር ውስጥ ገብተው የዘመነ የንግድ እንቅስቃሴ እንዳይኖርን ዜጎች ስርዓት ባለው የንግድ ስርዓት እንዳይተዳደሩ በሀገራችን ያለው የንግድ እንቅስቃሴ ስርዓት እንዳይኖረው ከፍተኛ ጉዳት እያደረሰ ያለ ተግባር ነው። የኮንትሮባንድ እና የህገወጥ ንግድ እንቅስቃሴ የኢኮኖሚ ጉዳት ብቻም ሳይሆን በአሁኑ ሰዓት ለሀገራችን ሰላምና ደህንነትም ስጋት እየሆነ የመጣበት ሁኔታ ነው ያለው። ኮንትሮባንድን መክታት በተወሰኑ ተቋማት ላይ ብቻ የሚጣል ተግባር አይደለም። የመጀመሪያውና ዋንደኛው ጉዳይ ይህንን ኃላፊነት እንዲወጡ ተሰጣቸው ተልእኮ ተሰጣቸው የመንግስት ተቋማት ይህንን ስራ ለመክታት ወይም ሰላማዊ የንግድ እንቅስቃሴ እንዲኖር ህገወጥ እንቅስቃሴዎችን ለመክታት ቁርጠኛ መሆን ያስፈልጋል። የዕለቱ የክብር እንግዳ የገንዘብ ሚኒስተር ዴታ ዶክተር ኢዮብ ተካሊ ተመራቂዎች የተጣለባቸውን ሀገራዊ አደራ በማሰብ በህገወጥ ንግድ የሚጎዳው ወገናቸውን ጉዳቴ ነው በማለት ጥቅም ሳይታልላቸው በቁርጠኝነት ሊሰሩ እንደሚገባ አደራ ብለዋል። የናንተ ወገንተኝነት ከናት ሀገራችሁ ኢትዮጵያ ጋር ነው። ህግና ስርዓት ጠብቆ የሚሰራውን ንግድና ቢዝነስ ማሳለጥ መደገፍ ጎምበስ ቀና ብሎ ክልብ ማገዝ አንደኛው ተልኳችሁ ነው። ሁለተኛው ተልኳችሁ ኮንትሮባንድና ህገወጡን የሀገር ኢኮኖሚ እንዳያቀጭጭ ህፃናትን በተበላሸ መዳሪት እንዳይገል የሀገርን አንጡራ ሀብት ሌላው አሳልፎ እንዳይሰጥ መጠበቅ መከላከል ነው። ነዚህን ሁለት ተላፊነቶች በተናበበ መልኩ በተቀናጀ መልኩ ማከናወን ይጠበቅባቸዋል። ከተመረቁ ተማሪዎች መካከል መሰረታዊ ወታደራዊ ስልጠናን በአንደኛነት በማጠናቀቅ የለቱ ልዩ ተሸላሚ የነበረችው ጸጋነሽ ግርማ በቆይታው በንድፈ ሐሳብም ሆነ በተግባር ያገኘችው ዕውቀት ቀጣይ ለተጣለባት አደራ ብቁ እንድትሆን እንደረዳት ተናገራለች። በመረቃ ስነ ስርዓቱ ማጠቃለያ ስልጠናው እንዲሳካ አስተዋጽኦ ላበረከቱ አጋር አካላት የሰርተፊኬትና በስልጠናው የተሻለ ውጤት ላስመዘገቡ ሰልጣኞችም የማበረታቻ ሽልማት መርሃ ግብር ተካሂዷል።